የዞንና የወረዳ አመራር በእንዲህ አይነት በጋራ መድረክ ስንገናኝ አላማው ምን እንደሆነ ያው ግልጽ ነው። ከድል ማግስት የተፈጠረውን ሁኔታ ሰብሰብ ብለን በአንድ ልብ በአንድ መንፈስ ቀጣዩን ተልዕኮ በብቃት ለመወጣት እንድንዘጋጅ ታስቦ የተዘጋጀ መድረክ ነው። ይሄ ውጤት ሊመጣ ይቻለው ሁላችሁም እንደምታስተውሱት ሁሉም ሰው ከጫፍ እስከ ጫፍ ማህበረሰባችን በሙሉ የክልላችን ህዝብ የኢትዮጵያ ህዝብ ብሔር ብሔረሰቦች ሁሉም ባረጉት ከፍተኛ የሆነ ተጋድሎ ነው። ይህ አንድነት ይሄ መተባበር በሌሎችም ስራዎቻችን ላይ መደገም አለበት ነው። ስለዚህ ዛሬ ከድል ማግስት የተገናኘ ነው። አንድም ይሄን ድል እንዴት አስጠብቀን በልኩ እንዴት አስጠብቀን እንሄዳለን? ያለንበት ወቅታዊ ጉዳይ ምን ይመስላል? ይሄንን ድል ደግሞ በሌሎች ስራዎቻችን በሌሎች የመልካም አስተዳደር የልማት በማህበራዊ በኢኮኖሚያዊ ስራዎቻችን ላይ ደግመን ማህበረሰባችን ብዙ ጥያቄዎች አሉት፣ ብዙ ያልተፈቱ ችግሮች አሉ። በተለይም ደግሞ ዋነኛውን ጠላታችንን ድህነትን እንዴት አድርገን ነው ድል የምናደርገው የሚለውን ነገር ለማየት ነው። አላማው ቅድም እንደተባለው ድል በኋላ ያለው ትራካችን ምን ይመስላል፣ ምን መምሰል አለበት በሚለው ላይ የሚያጠነጥን ነው። ብዙ ጊዜ አያሌ ጦርነቶች ተከናውነው ሁለትም ሶስትም ሆነው ከተፋለሙ በኋላ ብዙ ጊዜ የሚያጋጥመው ነገር የሆነ ቡድን ወይም የሆነ አገር ወይም የሆነ በመጨረሻም አሸናፊዎች የበለጠ ይጎዳሉ፣ አሸናፊዎች የበለጠ ይንኮታኮታሉ። የዚህ ምክንያቱ ምንድን ነው? ልክ በላይ የመፎከር ከልክ በላይ የአድራጊነት ስሜት በውስጣቸው የማሳደር እና የመዘናጋት ሂደት ያጋጥማቸዋል። ተሸነፉ የተባሉ ወገኖች ደግሞ ፕሮባብሊ ሪቫይቭ የማድረግ እድል ያጋጥማቸዋል ማለት ነው። የዓለም የጦርነት ታሪክ እና የግጭት ታሪክ የሚያስረዳን ሞር ኦር ለስ የዚህ አይነቱን ሴንቲመንት ነው። ስለዚህ አሁን አሸናፊዎች ነን ካል ይሄ የመጨረሻም የመጀመሪያም ድል እና ፍትጊያ ባለመሆኑ ወደ ዋናው ድል በስነ ስርዓት መሸጋገር፣ የያዝነውን ድል ደግሞ በአግባቡ ማቀብ እና በተለያዩ ግንባሮች በተለያዩ አውደ ውጊያዎች ስፔሻሊ በኢኮኖሚው ዘርፍ ድርብ ድል መያዝ አስፈላጊ ሆኖ በመገኘቱ በዚህ ጉዳይ ላይ ነው የምንነጋገረው ማለት ነው።